ብፁዕ አባታችን ዛሬ እዚህ ቦታ በመገኘቱ በክርስቲያኑ በአጠቃላይ እጅግ በጣም ደስ ብሎታል። እስቲ ለተመልካቾቻችንና ለአድማጮቻችን እዚህ በታላቋ ብሪታንያ ያለውን የሥራ ኃላፊነትና ምን ያህል ቤተክርስቲያኖች እንደሚያስተዳድሩ ስሙትንም ጭምር ገልጸውልን ውይይታችንን ብንጀምር እግዚአብሔር ይስጥልኝ ለቃለ ምልልሱ ፈቃደኛ በመሆኑ። ስሜ ብፁዕ አቡነ ጎርጎሪዎስ እባላለሁ። የዩናይትድ ኪንግደምና የአየርላንድ ሀገረ ስብከት ሊቀ ጳጳስ ነኝ። ዛሬ በዚህ ቦታ የተገኘሁት የዛሬ 6 ወር እዚህ ቦታ መጥቼ ያው በየቦታው ካልሆነ ቦታ ዝም ብለው በችግር ያገለግሉ ስለነበረ ወይ ግዙ ወይ ተከራዩ፣ ግን የራሳችሁ ይሁን ሌላ ሰው የማይጠቀምበት ይሁን ብያቸው ለ6 ወር ይስጡን ብለውኝ 6 ወር ጊዜ ሰጥቻቸው በገቡት ቃል መሰረት ቤተ ክርስቲያን አግኝተው ዛሬ ባርክልን፣ ቀድስልን፣ ታቦተ ሕጉንም እዚሁ እንድናስቀምጥ እውነተኛ ቤተ ክርስቲያን እንዲሆንልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ሕግ መሰረት ባርክልን ብለውኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት ባርኬላቸው ሌሊት ማታ ነው የመጣ ነው ስንጓዝ አድረን ወደ ተወክሎ ከዚህ ደረስ። ከዛ ጀምረን ያው ጸሎቱን ስርዓቱን ስናደርስ አድረን በደንብ በህጉ ባርከንላቸው ቀድስለናቸው ታቦተ ህጉን አስገብተው ቀድሰን አሁን ሰሮተ ህዝብ አድርገን ይኸው መጨረሳችን ነው። ብዙ አባታችን በእውነቱ እጅግ በጣም የሚያስደስት ነው። ባለፈው መጥተው በሰጡት አባታዊ ትእዛዝ መሰረት በአጭር ጊዜያት ውስጥ የቤተ ክርስቲያን በዚህ ሁኔታ አምሮና ድንቅ ሆኖ በመላው እንግሊዝና አየርላንድ የሚገኙ ኢትዮጵያኖችም እዚህ ተሰባስበው ታላቅ ሁኔታ በዓሉን አክብረውታል። ደስ ነው የሚለው ከሀገራችን ውጭ እንደዚህ ቤተ ክርስቲያናችንን ስናከብር፣ በሀገር ቤት ደግሞ የተለያዩ ችግሮች እንዳሉ ይታወቃልና እርስዎም እዛ ቆይተው ነው የመጡት። እንደው የችግሮቹ መንስኤዎች ምንድናቸው? ምንስ መደረግ አለበት ብላችሁ ነው የሰጣችኋቸው ውሳኔዎች? እንግዲህ መቼም ለሁሉም ያው እኛ ክርስቲያኖች ስለሆነ ችግር ሲመጣብን ያው ወደ እግዚአብሔር መጸለይ፣ መጮህ፣ እግዚአብሔር ችግሩ እንዲያርቅልን ዋናው አንደኛው ቁጥር እሱ ነው። ሁለተኛ ደግሞ ለሚመለከተው አካል ደግሞ ማሳወቅም ይኖርብናል፣ ላሳውቀናል። ስለዚህ ያው እንግዲህ የእኛ የክርስቲያኖች አምላክ እግዚአብሔር ስለሆነ ሰሚ ካገኘን ያው አገሯን የሚጠብቁ መሪዎች ከሰሙን ሰሙን፣ ካልሰሙን ግን እግዚአብሔር ይሰማናል። እግዚአብሔር ማቱን ያርቃል፣ ምረቱን ያቀርባል። ለጊዜው ግን ብዙ ክርስቲያኖች እየተገደሉ ነው፣ ብዙ አብያተ ክርስቲያናት እየተቃጠለ ነው። በዚህ ምክንያት እኛ አዝነናል። በጣም የሚደረገው ስራ ጥሩ አይደለም። ሀገራችን ኢትዮጵያ የክርስቲያን ደሴት መሆኗ ቀርቶ አሁን ክርስቲያኖች እየተባረሩ እየተሰደዱ እየተገደሉ ስለሆነ ሀገራችንን ለቀን ወዴት እንሄዳለን ብለን ያው ብንሞትም ሀገራችን ላይ እያልን ያው ዋናው እንግዲህ የሚሰማን ካገኘን ቅድም እንዳልኩት አመልክተናል። ካኖለ ያው ለእግዚአብሔር እያመሰገን ብንሞትም ምንም ብለን ለሃይማኖታችን ያው የግድ በትዕግስት ያለውን ሁሉና እየተቋቋምን መኖር አለብን ሀገራችን ላይ። ብዙ አባታችን እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይም በሀገራችን በዩዲት ጉዲትና በግራኝ መሐመድ ነው ትልቅ በደል የደረሰባት። ከዛ ውጭ እንደው የደረሰ ነገር አይስተዋልምና እንደው ለዚህ ምክንያቱ ምንድን ነው ይላሉ? እንደዚህ አይነት ችግር በሀገራችን ላይ መከሰቱ በተለይ በቤተ ክርስቲያኒቷ ላይ ምንድን ነው ምክንያቱ? እንግዲህ ከጉዲትና ከግራኝ መሐመድ ለየት የሚያደርገው በጉዲትና በግራኝ መንገድ ጊዜ ሀገር አልተቆረሰም። አገር ግን አሁን ልዩ የሚያደርገው አገር እየተቆረሰ ነው። አገር ጠቅላይ ግዛት የሚባሉ ቀርቶ ክልል ክልል እየተባለ ነው። ክልል የሚባለው ትርጉም አልገባንም። እያንዳንዱ ክልል እያንዳንድ መንግስት ነው ይባላል። ኢትዮጵያ አንዲት ኢትዮጵያ አንዲት መንግስት መኖሩን ነው እኛ የምናውቀው ከጥንት ጀምሮ ለ2000 ዓመት። አሁን ከግራኝና ከጉዲት ለየት የሚያደርገው ይሄ ነው። እንግዲህ እዚህ ላሉትም ምክንያቱም ረጅም ሰዓት ነው እንግዲህ እንደነገሩኝ ከቆዩትና ደክሞታል፣ ሌሎቹን ጉዳዮች ወደፊት እንነጋገራለን። እዚህ ላሉት ህዝበ ክርስቲያኖች በሀገር ቤት ለሚደርሰው ችግር ምን ማድረግ አለባቸው? እንደ ዜጋ ህዝበ ክርስቲያኑ ምንድን ነው ማድረግ ያለበት? በተለይ በውጭ የሚገኙ ለህዝበ ክርስቲያኑ ቅድም እንደተናገርኩት በመጀመሪያ ለወገኖቻቸው ያው እዚያው ያሉት ወገኖቻቸው
እየተገደሉ ነው፣ እየተሰደዱ ነው፣ እየተቃጠሉ ነው። ጸሎት ባልሆነም ደግሞ በሚያስፈልገውን ሁሉ በመተባበር ያው በሁሉም ነገር በገንዘብም ሆነ በሚያስፈልገው ነገር ያው ወገኖቻቸውን መርዳት ነው። ይህን መልእክት አስተላልፌያለሁ። ብፁዕ አባታችን እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ይጠብቅልህ፣ የስራህን ያቃናልህ። አሜን። ተባረክ። አሜን።